ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው። የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው። ይህ የትንቢት ድምፅ የጥሞና ጊዜ ነው። ዛሬ በዚህ የትንቢት ድምፅ እግዚአብሔር ለሕይወታችን እጅግ ወሳኝ የሆነ ነገር ይናገረናል። የዛሬው የትንቢት ድምፅ ስሙን ጥራ የሚል ነው። የእግዚአብሔር ቃል በመንፈሳዊ ምስጢራት የተሞላ ነው። ዛሬ በዚህ የጥሞና ጊዜ ሕይወትህን በማለዳ ጠል እንዳገኘ እሳር የሚያነቃቃና ከጌታ ጋር ያለህን ኅብረት በተለየ ሁኔታ የሚያሳድግ ምስጢር ይገለጥልሃል። የእግዚአብሔር ቃል የጌታን ስም የሚጠራ የሚሆንለትን ነገር ደጋግሞ ይናገራል። እንደምታውቀው ስም ሥራ ላይ የሚውለው በመጠራት ነው። ስም የሚያስፈልገው ለመጠራት ነው። ስም ባህሪን፣ ክብርንና ማንነትን የሚወክል በሌላ አነጋገር ስም ክብርን፣ ባህሪንና ማንነትን የሚያገናኝ ኃይል ነው። ስልካችን ላይ ያለው የመደወያ ምልክት በተጫነው ጊዜ ልንደውልበት ወደምንችልበት የቁጥር ፓድ ይመራናል። የጌታንም ስም በምንጠራ ጊዜ እንድናገኘው ወደምንፈልገው ነገር፣ ወደ ባህሪው፣ ወደ ክብሩ እና ወደ ኃይሉ ይመራናል፣ ያገናኘናል። ስለዚህ ስሙ ከኃይሉ፣ ከክብሩ፣ ከማንነቱ፣ ከባህሪው ጋር የምንገናኝበት ምስጢር ነው። የሰዎች ስም በዚህ ምድር ላይ አንዱን ሰው ከአንዱ ሰው ለመለየት ያህል ብቻ ይጠራል። በመጽሐፍ ቅዱስ ግን የእግዚአብሔር ስም የእግዚአብሔር ክብር ነው፣ የእግዚአብሔር ባህሪ ነው፣ የእግዚአብሔር ማንነት ነው። ክርስቲያኖች በድሮ ዘመን ማለቴ ነው የጌታን ስም በመጥራት ይታወቃሉ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2ን እናንብብ። በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የነርሱና የኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩ ይላል። የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩ ሁሉ ጋር ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 ሆኖም ጌታ ለርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከአመጽ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል ይላል። የጌታን ስም የሚጠራ ሁሉ ይላል። እንግዲህ የጌታን ስም መጥራት መንፈሳዊ ልምምድ ነው ማለት ነው። ስሙን መጥራት አንደኛ ያበረታሃል፣ ያጸናሃል፣ ይደግፈሃል። መዝሙረ ዳዊት 20 ቁጥር 1 በመከራ ቀን እግዚአብሔር ይስማህ፣ ያዕቆብ አምላክ ስም ያቁምህ ይላል። በመከራ ቀን እግዚአብሔር ስሙን ስትጠራ ይስማህ፣ ስሙ ያቁምህ ይላል። ያቁምህ የሚለው ቃል ያጽናህ፣ ያበርታህ፣ ይደግፍህ፣ ይያዝህ ማለት ነው። የጌታን ስም በእምነት የሚጠራ ሰው የላላ ጉልበቱ ይበረታል፣ የደከመ ኃይሉ ይታደሳል። ዛሬ ስሙን በመጥራት ኃይልህ ይታደስ። ስሙን ስትጠራ ከፍ ከፍ ያደርግሃል። መዝሙረ ዳዊት 20 ቁጥር 5 ላይ በማዳን ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን ይላል። የአምላካችን ስም ከፍ ከፍ ያደርገናል። የጌታን ስም በምጠራ ጊዜ ሁሉ በጸሎት ብቻ አይደለም፣ የጌታን ስም መጥራት መጥራት ነው። መጸለይ አንድ ሌላ ነገር ነው፣ ስሙን መጥራት ደግሞ ሌላ ነገር ነው። ስለዚህ ስሙን መጥራት መንፈሳዊ ልምምድ ነው። ስትጠራው ከፍ ከፍ ያደርግሃል። ስሙን ስትጠራ ድል ይሰጥሃል። መዝሙረ ዳዊት 118 ቁጥር 10 አሕዛብ ሁሉ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው፣ መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። የከበበህ ነገር አለ? የጌታን ስም ጥራ። የከበበህ ሁኔታ አለ? የጌታን ስም ጥራ። እርሱ ድል ይሰጥሃል፣ ታሸንፋለህ። የጌታን ስም ስትጠራ ትድናለህ፣ ያድንሃል። ወደ ሮሜ ሰዎች ምዕራፍ 10 ቁጥር 13 የጌታን ስም የሚጠራ ሁሉ ይድናል።
በጌታ ስም የሚጸልይ አይደለም ሚለው በጌታ ስም የሆነ ነገር የሚያደርግ ሳይሆን ስሙን የሚጠራ ሁሉ ይድናል። ስሙን መጥራት አስደናቂ የሆነ እግዚአብሔርን ረዴት እግዚአብሔርን ማዳን እግዚአብሔርን ድጋፍ የምትለማመድበት መንገድ ነው። ዛሬ ስሙን ጠርተህ ቤትህ በሰላም ይለምለም፣ ህይወትህ አጥንትህ በጤንነት ይለምለም፣ ነገርህ ይለምለም። ስሙ ያጥባሃል። የሐዋርያት ሥራ 22 16 አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ። የጌታ የኢየሱስ ክርስቶስን ስም በእምነት ስትጠራ ያነጻሃል፣ የማዳን ኃይል አለው። እንደምታውቀው በስሙ ለሚያምኑት ሁሉ ለተቀበሉት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። ስሙን አምነህ ስትጠራ በሕይወትህ ታምራት ይሆናል። ሳር በማለዳ ጠል ሲያገኝ ጠንዝሎ የነበረ ሳር እንደሚነቃቃ፣ ጠንዝሎ የነበረ የዛፍ ቅጠል እንደሚነቃቃ በመንፈስ ሆነህ በእምነት የጌታን ስም ብቻ ስትጠራ መንፈስህ ይነቃቃል፣ ነፍስህ ትነቃቃለች፣ አጥንትህ ይለመልማል፣ የወደቀ ነገር ይነሳል። በጠላት ተከበህ ከሆነ ጠላት ይበተናል። መክበቡንስ ከበቡኝ፣ ነገር ግን በእግዚአብሔር ስም አሸነፍኳቸው። ከከበባ የምትወጣው የማዳኑን ስሙን እየጠራህ ነው። ዳዊት ጎልያድን መቶ የጣለው በአምላኩ በያህዌ ስም ነው። አንተ በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ አለው። ስለዚህ የጌታ ስም ለጸሎት ሰዓት ብቻ የምትጠቀምበት አይደለም። በማንኛውም ሁኔታ ውስጥ ሆነ የጌታን ስም ስትጠራ ከሱ ባህሪ ጋር፣ ከሱ ክብር ጋር፣ ከሱ ኃይል ጋር፣ ከሱ ማንነት ጋር ያገናኝሃል። ስልክ ላይ ያለው ምልክቶች በምትነካቸው ጊዜ ከስልክ ፕሮግራም ጋር እንደሚያገናኝ ሁሉ የጌታን ስም በምትጠራ ጊዜ ከጌታ ጋር ያገናኝሃል። ህልውናውን ትለማመዳለህ። መገኘቱ በመንፈስህ ይፈሳል፣ ነፍስህን ያረሰርሳል፣ ቤትህን ይሞላል። ስሙን ጥራ። ዛሬ ተነስና ስሙን ጥራ። ደጋግመህ ስሙን ጥራ። በእምነት ስሙን ጥራ። በለሆሳስ ድምፅ ስሙን ጥራ። ከፍ አድርገህም ቢሆን ስሙን ጥራ። የጌታን መገኘት ትለማመዳለህና እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱንም ያብራላችሁ፣ ሰላሙን ይስጣችሁ። አሜን፣ አሜን፣ አሜን። የክርስቶስ ተልእኮ ተልእኳችን ነው።